ያሉኝ ሁለት ልጆች ብቻ ናቸው። ባለቤቴ ሞቶ የሞት ልጆች ናቸው። ሰላም ነው ብለን ነው ልጆቻችንን ያምጣልን። መንግስት ልጆቻችንን ያስረክበን። እኔ መናገርም አልችልም ከዚህ በላይ ልጄን። መንግስት ወታደሩን ሲያስወጣ ልጅ ተማሪ ማስወጣት የለበትም እንዴ? ነፍሳቸው በህይወት መኖራቸውን ራሱ ድምፅ አልሰማንም። ልጃችን ለፍተን ያሳደግናቸውን ያስተማርናቸውን ልጃችን እንዴት ምድረ በዳ ላይ መንግስት ይጥልብናል? ከአርባ ሺህ በላይ ተማሪ አለ በሶስት ዩኒቨርሲቲ። የእኛን ልጆች መያዣ አድርገው ሌላ ፍላጎት ማሟያቸውም እንዳያደርጉብን እንፈራለን። የዓለም ያለ የህዝብ ያለ የመንግስት ያለ ነው ምለው ሌላ ምለው የለ ነው ምለው ሌላ ወይዘሮ ፋና የሽፈራው መቀሌ ዩኒቨርሲቲ አይደር ግቢ ውስጥ ነው የምትማረው። የላብራቶሪ አራተኛ ዓመት ተማሪ ናት። ዘንድሮ ጥቅምት 30 ላይ ተመራቂ ነበረች። እስከ ሰኞ እስከ 5 ሰዓት ድረስ ነበረች። ኦንላይን አግኝቻታለሁ፣ አነጋግሬያታለሁ። ከዛ በኋላ ግን ስልኩም ተቋረጠ፣ ሁሉ ነገር ተቋረጠ። አላገኘዋትም፣ ስሟንም ድምጿንም አልሰማሁም እና ተጨንቄያለሁ እጅግ በጣም። ይህን መንግስት ነው የምጠይቀው። ሁሉም እዚህ የምታየው ህዝብ በሙሉ የጨነቀው የጠበበው ልጆቻችንን እያለ ነው። እና መንግስት ደግሞ ትንሽ ስህተት ሰርቷል። ምንድን ነው? ጦሩን አወጣ፣ የሚፈልገውን ሰው አወጣ፣ ግን ልጆቻችንን ለሰው አውሬ ሰጥቶ ጥሎብን ወጣ። እና አሁንም እኛ የምንማጸነው መንግስትን ልጆቻችንን ያምጣልን፣ ከጉያችን ያስገባልን እያለን ነው ይህ ሁሉ ሰው የምታየው። እኔ እንግዲህ ምን ቀይ መስቀል እጃለሁ፣ እየተነጋገርን ነው እየተወያየን ነው የሚለው ማንም ሰው ሊያናግረንም ያየነው ሰው የለም። እዚህም መጣን አላነጋገሩንም። አሁን ግን 10 ሰው ከመሀላችሁ ምረጡና ውስጥ ገብታችሁ አነጋግሩ። ሁሉንም ሰው ማናገር አንችልም ብለውን ከመሀል 10 ወላጆች መርጠን ወደ ውስጥ አስገብተናል። እነሱ የሚሉንን እየሰማን ነው። እጅግ በጣም ተጨንቀናል። በቃ ተጠበናል። ልጆቻችንን ያምጣልን መንግስት፣ ልጆቻችንን ያምጣልን። ተጨንቀናል። መንግስትን አምነን ነው እኛ ልጆቻችንን ይላክ ነው። እሱን አምነን ነው፣ ሰላም ነው ብለን ነው። ልጆቻችንን ያምጣልን። አልጋነሽ ቱፋ እባላለሁኝ። ልጄ አምስተኛ ተማሪ የሜዲስን ተማሪ ናት። አዲግራት ናት ያለችው እና ምንም ላገኛት አልቻልኩኝም። እኔ መንግስትን አምኜ ነው ልጄን የላኩት። በሚዲያ የሚወራው ወሬ ሌላ ነው፣ እዚህ የምንሰማው የሚደረገው ነገር ሌላ ነው። እዚህ ራሱ ስንት ጊዜ መጥቻለሁ፣ ልጄ ተጨንቃለች፣ መማር አትችልም፣ እባካችሁ ቀይሩልኝ ብዬ። አሁንም መንግስት መሳሪያውን ጦሩን ሲያወጣ እንዴት ሲቪሊያንስን ይዞ አይወጣም? እንደ መንግስት እኛ ልጆቻችንን አምነን የላክ ነው። ስለዚህ አሁንም ቢሆን በቀይ መስቀልም ሆነ በምን ልጆቻችንን ያምጣልን። እኛ እስከ መጨረሻው ድረስ ከዚህ ቦታ አንሄድም። ስለዚህ መንግስት አንድ አስቸኳይ ነገር ያድርግልን እና ምንም እናቶች ነን። እናት እንዴት ነው የምትችለው? 4 ቀን ልጅ ሆናታ እንዳ ስልክ የሚክፈትልንና ድምጻቸውን እንኳን እንስማ። ስለዚህ ውሃ የላቸው፣ በረሃብ ነው ያሉት። ሲሄዱ ራሱ ለፈተና ነው የሄዱት እና ምንም ነገር ያደረገልን ነገር የለም። እስካሁን 3 ቀን 4 ቀን ሆኖናል። ስለዚህ መንግስትን አሁን የምንማጸነው በቀይ መስቀልም ሆነ በምንም ሆነ ልጆቻችንን ያምጣልን። በቃ አልቻልንም እናቶች። ዘነበች በስር ሜሮን ሸምሱ ጥያቄ፣ ልጆቻችን አንድና አንድ ዋጋ ከፍለን ያሳደግናቸው ልጆች በመከራ ደልቶን አይደለም። የሀብታም ልጅ አጥር አድርጎልን እዛ መንግስት ወታደሩን ሲያስወጣ ልጅ ተማሪ ማስወጣት የለበትም እንዴ? ድምጻቸው መስማት አልቻልንም፣ ማግኘት አልቻልንም። ከሰኞ ዕለት ጀምሮ ተቋርጠዋል። አንድ ጥያቄ ያለኝ ልጆችን ያቀርብልኝ። በቃ በእግዚአብሔርም በሰውም ትብብር ልጆቻችን አንድ ላይ ልናያቸው በአይን ማየት ነው የምንፈልገው፣ ወይ ድምጻቸው መስማት ነው የምንፈልገው። መንግስት ያው ከሰኞ ዕለት ጀምሮ እዚህ እየተመላለስን ነው፣ ምንም መፍትሄ አላገኘንም። ያናግረንም አካል የለም። ገና አሁን በስንት አቤቱታ 10 ሰው መርጦ ወሰደ። የሚሰማን አካል ካለ ልጆቻችን በአካል ሆነ በድምጻቸው መስማት እንፈልጋለን። በእግዚአብሔር ስም የምንጠይቀው የሚተባበረን አካል ካለ ልጆቻችን ማግኘት ብቻ።
ንግስት እባላለሁ። ልጅ አድግራት ዩኒቨርሲቲ ነው። ሳላውቀው ሳላስበው መንግስት ናምኜ ነው ልጄን የላኩት። እንደወጣ ቀረ። ስልክ የደወለልኝ የዛሬ 15 ቀን ሮብለት ነው። ከሮብ በኋላ በስልክም የለ በምንም የለ። ልጄን ያስረክበን መንግስት፣ መንግስት ልጆቻችን ያስረክበን። እኔ መናገርም አልችልም ከዚህ በላይ። ልጄን ልጆቻችን እናስረክበን። አቤት ምንለው ለመንግስት ነው። ልጆቻችን አስቀድሞ ማስገባት ሲገባ ጥሎብን መጣ። ልጆቻችንን ምን እንደሆኑ አናውቅም። አመሰግናለሁ። እኔ ቴኔሻ ኒቶ እባላለሁ። ልጄ ያለችው አክሱም ዩኒቨርሲቲ ነው። እኛ መጀመሪያ ዘንድሮ አራተኛ ዓመት ተማሪ ናት። ልጆቹን ስንልክ ጥሪ ሲደረግ እንደውም እኛ ተቀያሪ ፈርተን ማለት ተቀያሪ ሲደርስ ሰራዊቱ አለ ብለን ይላክ ነው። ጦሩ ስላለ ጦሩ ይጠብቃቸዋል ተብለን ይላክ ነው። ጦሩ ሲወጣ ልጆቹን ለማን ተትተው ነው? ምን ታስቦላቸው ነው እነዚህ ልጆች? ስለዚህ እኛ የሚመለከተው ዓለም አቀፍ ሁሉ ይሰማልን። እኛ ምክንያቱም ጦሩ መሳሪያ አለው። እነዚህ ልጆች ከእስክሪፕቶ እና ከወረቀት ውጭ ምንም የላቸው። የሚያውቁትም የለም። እንደምታውቁት የከተማ ልጆች ከከተማ እንኳን አያውቁም። የሚሸሹበትም የላቸው። አሁን ስልክ ተቋርጧል። ምግብስ፣ ሌላስ፣ ውሃ የለም። ሌላ ደግሞ ለሌላ ነገር መጠቀሚያ መያዣ እንዳያደርጉብንም እንፈራለን። ምክንያቱም አሁን ብዙ ነገር ስለተቋረጠ ክልሉ ላይ የእኛን ልጆች መያዣ አድርገው ሌላ ፍላጎት ማሟያቸውም እንዳያደርጉብን እንፈራለን። ስለዚህ እኛን ድምጻችን ይሰማ፣ ልጆቻችን ይምጡልን። እኛ ሀብት ቢኖረን እኮ ስኮላር ውጭ ልከን እናስተምራለን። እኛ እሳት ተቃጥለን ቀን ስራ ሰርተን ያስተማርናቸው ልጆች ናቸው። ልጆቻችን ይመለሱልን፣ መንግስት ይስማን፣ ልጆቻችንን በሰላም አምጥቶ ያስረክበን። ይህንን ነው። ጤና ይጸጋ ይባላለሁ። ማሌት ጎሳዬ ጉርድሾ ላይ ሄዱ አሉ እህቶቻችን ሄደዋል። የተሰጣቸው መልስ ግን ወጥተው አናግሯቸው ኃላፊነቱን የሚወስድ መንግስት ስላጣን ነው እንጂ እኛ ተዘጋጅተናል ብለዋል። እና ልጆቻችንን ትእዛዝ ሰጥቶ መንግስት ያስወጣልን፣ ኃላፊነቱን የሚወስድ መንግስት ነው የምንፈልገው ብለዋል። ቀይ መስቀል ጉርድሾ ላይ ሄደን እና እባካችሁ እባክ መንግስት፣ ከእግዚአብሔር በታች እናንተን አምነን ነው እኛ ልጆቻችንን የላክ ነው እና ለእናንተ ነው አሁንም ኃላፊነቱን ውተው ልጆቻችንን አደራ መልሱልን እንደወሰዳችሁ። ደረጀ መኮንን እባላለሁ። ልጄ ጌዲዮን ደረጀ፣ ሶፈንያስ ደረጀ የሚባሉ አዲግራት ናቸው። ከወር 15 ቀን በፊተው የተረጋጋ ነገር እስኪመጣ አትውሰዷቸው፣ አማራጭ ፈልጉላቸው ብለን በኮሚቴ ነገር አቋቁመን ስንጮ ከርመን ነበር። አይ አገሪቷ ላይ ሰላም አለ፣ 17000 ተማሪ ነው የሚገባው፣ ምንም አያመጡ አይመጣም፣ ካልፈለግ አስወጣ ሲሉኝ ልጆች 5 ዓመት የለፉበትን ውጤት እንዳያጡ ብዬ ላኩ። ይኸው በሄዱ ወር ሳይሞላቸው ይሄ ችግር ተፈጠረ። መከላከያውን እና የጦር መሳሪያውን ሲያወጣ የኛን ልጆች ረስቶብን ይኸው ዛሬ ጭንቅ ውስጥ ገባል። ቀድሞ ለሰው ልጅ ነው የሚሰጠው። መንግስት እንዲህ አይነት ሀሳብ ካለው መጀመሪያ ማውጣት ያለበት ከ40000 በላይ ተማሪ አለ በሶስት ዩኒቨርሲቲ፣ አክሱም አለ፣ አዲግራት አለ፣ መቀሌ አለ። እነሱን ካወጣ በኋላ ደግሞ ቀጣዩን ቅደም ተከተሉ መስራት ነበረበት። እና አሁን ለዜጋው ምን የሚያሰብበት ነገር የለም። የኢትዮጵያ ህዝብ እነኚህ ሰዎች ሰርተው ለሀገር እንጂ ለቤተሰብ አይደለም የሚሰሩት። የተማሪ ሰው ኃይል የሚያስፈልጋት ትውልዱ አገር ተረካቢ ትውልድ ሰጥተን ቢሆን እነሱ መያዣ ሆኖብን ጭንቅና በመከራ ነው ያለ ነው። ከሳምንት በላይ የሚበሉት የለ የሚጠጡት የለ። ራሳቸው እያቀመሱ እርስ በርሳቸው እየተወራረሱ በሶ እየጠጡ ቆሎ እየለቀሙ የዕለት ጉርስ እንኳን በቀን አንዴ አይበሉ እዚህ ድረስ ነው ያለ ነው። እና መንግስት አቤት እንዲለን ብንመጣም ሊሰሙን አልቻሉ፣ ሊያናግሩን አልቻሉ። ይሄው ከጠዋት ጀምሮ እዚህ ነው ያለ ነው። ሰኞ ማክሰኞ ስብሰባ ናቸው። ሮብ ነው አሉ። ሮብ ስንመጣ ነገ አሉ። የሚያናግረን አላገኘን። እና አሁን የመንግስት ያለ ዓለም አቀፉ ሙሉ ቀይ መስቀል እንዲያግዘንና ልጆቻችንን በሰላም እንዲያስረክበን ብቻ ነው የምንጠይቀው። ሌላ አይደለም። አገር ሰላም ሲሆን ይማራሉ። መጀመሪያ ግን ትውልዱ ነፍሳቸው በህይወት መኖራቸውን ራሱ ድምፅ አልሰማንም። ቴሌ የለም፣ መብራት የለ፣ ምሁ ውሃ የለ፣ እንዴት እንደሚኖሩ ማለቅ እና እባካችሁ። ወልዳ ማኑኤል ወርቄ እባላለሁ። የልጄ ስም ሲሳይ ወልዳ ማኑኤል ናት። አዴግራን ነው የምትማረው። የሶስተኛ አመት ተማሪ ናት። ይኸው ልጄ ከድምጿን ከሰማው ሳምንት ሞላኝ። ሳምንት ሐሙስ ዕለት 4 ሰዓት አውርተናል። ከዛ በኋላ ተዘግቷል ስል ይኸው ምንድን ነው አሁን ለማን ነው የምንነግረው? አቤቱታ ለማን ነው? መንግስት መከላከያን ሲያወጣ የእኛን ልጆች ለምን ጥሏቸው ወጣ? ምንድን ነው አሁን ለማን ነው የምንነግረው? አቤቱታ ለማንስ ነው የምንነገረው? ለማን የት? አሁን እኔ ጠይቄ ነው እዚህ ቦታ አላውቅም። ጠይቄ ነው የመጣሁት፣ ከደብረ ዘይት ነው የመጣሁት። እና ለማን እንንገር? ልጃችን ለፍተን ያሳደግናቸውን ያስተማርናቸውን ልጃችን እንዴት ምድረ በዳ ላይ መንግስት ይጥልብናል? እና እንዴት ነው ይሄ ነገር? ለማን እንንገር? ለማን የምንነገረው ለማን ነው?
እንግዲህ እኛ እናንተን ይህንን ሀሳባች ለእናንተ ከነገር እናንተ እንግዲህ የምታደርጉልን አድርጉልን። ልጆቻችንን ምንድን ነው የሚበሉትስ? ምንድን ነው የሚጠጡትስ? የሚጠጣ ልጆቹ እኛንን እያዘጋጀን ያለ ነው እያሉ ነበረ። ይህ ስልክ ተቋረጠ። ምንድን ነው የሚበሉት የሚጠጡትስ? ምንድን ነው ዋይላንድ እየገዛን ነበረ ብለውናል ቀደም ሲል። አሁንስ ምን ላይ ደረጃ ላይ ናቸው ያሉት እነኚህ ልጆች? አረ መንግስት ይስማልን። መንግስት እንደው ምንድን ነው ይሄ ነገር? ምን አይነት ተአምር ነው? ምን ጉድ ነው? እኔ እንጃ፣ እኔ አላቅም። እኔ ፈጣሪ እሱ መድኃኒዓለም ይድረስላቸው። ሁለት ልጆች አሉኝ፣ መቀሌና ድግራት የህክምናና ኢንጂነሪንግ ተማሪዎች ያሉኝ ሁለት ልጆች ብቻ ናቸው። ባለቤቴ ሞቶ የሞት ልጆች ናቸው። እምሆነው የሚይዘው የምጨብጠው አጥቼ የመንግስት ያለ የህዝብ ያለ እያልኩ ነው። ልጆቻችን በተገኘው መንገድ ያውጡልን፣ በተገኘው ወደ ድንበርም ቢሆን ያውጡልን። የዓለም ያለ የህዝብ ያለ የመንግስት ያለ ነው ምለው ሌላ ምለው የለ ነው ምለው ሌላ